ሰላም ሰላም እንዴት ናችሁ? በዚህኛው ሴሽን እንግዲህ የሜንዴሌ ዲስክቶፕ ሶፍትዌር ፎልደር ላይብረሪ ፎልደር ክሬት እንዴት እንደምናደርግ እና ግሩፕ ፕራይቬት ግሩፕ ኦር ፐብሊክ ግሩፕ እንዴት ክሬት ማድረግ እንደምንችል እናያለን ማለት ነው። ኦልዌይስ ስራዎችን ስንሰራ ማኔጅ ለማድረግ እንዲመቸን ፎልደር ክሬት እናደርጋለን። ለምሳሌ የሚሰሩ ስራ ፕሮጀክት ሊሆን ይችላል፣ ፕሮፖዛል ሊሆን ይችላል፣ አሳይመንቶች ሊሆን ይችላሉ፣ ቴስት ሊሆን ይችላል። የተለያየ ብቻ እንደ የምትፈልጉት አላማ ሊሆን ይችላል። እንዴት ፎልደሮችን ማኔጅ ለማድረግ እንዲመቸን እንዴት ፎልደር ክሬት እናደርጋለን ነው ሜንዴሌ ላይብረሪ ውስጥ። እንዲሁም ግሩፕ እንዴት ክሬት ማድረግ እንደምንችል እናያለን ማለት ነው። የመጀመሪያውን እስቲ ፎልደር እንዴት ክሬት ማድረግ እንደምንችል እናያለን ማለት ነው። ለምሳሌ ፋይል ማይ ላይብረሪ ውስጥ ኦል ዶክመንትስ ሪሰንትሊ አድድ ሪሰንትሊ ሪድ ፋቮራይት እያለ ማይ ፐብሊኬሽን እያለ ያመጣላቸዋል። ማይ ፐብሊኬሽን እናንተ ፐብሊሽ ያደረጋችሁት ዶክመንቶችን ነው የሚያመጣላችሁ ማለት ነው። ኦልሬዲ ዲኦአይ ነምበር የተሰጠው ወይም ዲጂታል ኦብጀክት አይደንቲፊኬሽን ነምበር የተሰጠው ኦልሬዲ ኦፊሻሊ ፐብሊሽ የተደረገ ፔፐር ሲኖራችሁ ስኮፕስ ላይ ወይም ሜንዴሌ ላይ ዳታ ሴት ሊሆን ይችላል ያላችሁን ፋይል ማይ ፐብሊኬሽን ውስጥ ያመጣላችኋል ማለት ነው። እና ምን ያክል ሰው እንዳየ፣ ማን እንዳየ፣ የት ናቸው የሚለውን ስለዚህ እንደዛ ክሬት በማድረግ እንጠቀማለን ማለት ነው። አሁን ለምሳሌ ኦል ዶክመንትን ስናይ ኦልሬዲ ሙሉ ዶክመንት ሬፈረንስ እዚህ ላይ ያለውን አድ ያደረግነውን ያመጣላቸዋል። ሪሰንትሊ አድ ደግሞ አሁን ሪሰንትሊ ወይም በቅርብ ሰዓታት ውስጥ ወይም በቅርብ ቀናት ውስጥ አድ ያደረጋችሁትን በቅደም ተከተል ያስቀምጥላቸዋል። ሪሰንትሊ ደግሞ በቅርቡ ያነበባችሁትን ያመጣላቸዋል ማለት ነው። አሁን ፎልደር ለምትፈልጉት ለምሳሌ አሁን እኔ መስራት የምፈልገው የሆነ ፕሮጀክት ቢኖር ፕሮጀክት ፕሮፖዛል ቢሆን ፎልደሬን ፕሮጀክት ፕሮፖዛል ብዬ ክሬት ማድረግ እፈልጋለሁ። ስለዚህ ክሬት ፎልደር እለዋለሁ። ክሬት ፎልደር የሚለው ላይ ክሊክ ሳደርግ እንደዚህ ባዶ ፎልደር ያመጣልኛል። ፎልደር ኔም እሰጠዋለሁ ማለት ነው። ለምሳሌ ፕሮጀክት ፕሮፖዛል ልበለው። ፕሮጀክት ፕሮፖዛል ዜን ኢንተር እለዋለሁ። ኦልሬዲ ከፕሮጀክት ፕሮፖዛል ጋር የተገናኘ ፋይል እዚህ ውስጥ ኦርጋናይዝ ማድረግ ፈልጋለሁ ማለት ነው። ማኑዋል ያድ ማድረገው ሊሆን ይችላል፣ ከዌብ ኢምፖርተር የማመጣው ፋይል ሊሆን ይችላል፣ ኦር ፎልደር በፎልደር መልክ አላደርገው ይችላለሁ፣ ወይም ፋይል አላደርግ ይችላለሁ እና ወይም ኢምፖርት የተደረገ ሊሆን ይችላል። ብቻ የትኛውንም አይነት ፋይል እዚህ ውስጥ ኦርጋናይዝ ታደርጋላችሁ ማለት ነው። ይሄ አንዱ ወይ ነው። ለምሳሌ አሁን አንድ ሬፈረንስ ልናስገባ። አሁን አንድ ሬፈረንስ ሰሌክት አድርገን ብናስገባ እዚች ፕሮጀክት ፕሮፖዛል ውስጥ አሁን አለልኝ ማለት ነው ይሄ ፋይል እና እንደዚህ ማኔጅ ማድረግ እችላለሁ ማለት። ስለዚህ ፔፐሬ ላይ በምንሰራበት ላይ ወርድ ማይክሮሶፍት ወርድ ላይ አሁን ሬፈረንስ ማስገባት ስፈልግ ቀጥታ ከዚህ ከፕሮጀክት ፕሮፖዛል ውስጥ የምንሰራበትን ሬፈረንስ ሳይት ማድረግ እችላለሁ ማለት ነው። ይሄ አንዱ ጥቅሙ ነው። ሌላኛው ግሩፕ ክሬት እናደርግ። ግሩፕ ክሬት ስናደርግ ፕራይቬት ግሩፕ ወይም ኢንዲቪጁዋሊ ማኔጅ የምናደርገውን ወይም ደግሞ በግሩፕ ስራዎችን መስራት ስንፈልግ ከሌሎች አውተሮች ጋር ኢንትግሬትን የምንሰራበትን ግሩፕ ክሬት ማድረግ እንችላለን ማለት ነው። አሁን ክሬት ግሩፕ የሚለውን ክሊክ እናደርጋለን። ግሩፕ ክሬት ለማድረግ እንደምታዩት እዚህ ጋር ፕራይቬት ግሩፕ ፒዲኤፎችን ሼር ለማድረግ ሃይላይት ለማድረግ አኖቴት ለማድረግ ይጠቅመናል ማለት እንዲሁም ደግሞ ለግሩፕ ሜምበር ኢንቫይት ለማድረግ ኢዚሊ ይረዳናል ማለት ነው። ለምሳሌ ኔም እንሰጠዋለን ፕሮጀክት ፕሮፖዛል ማለት እንችላለን፣ ወይም ፊዚቢሊቲ ስተዲ ፊዚቢሊቲ ስተዲ ብንል ክሬት አለዋለሁ።
እኔ በግልም ሊሆን ይችላል በግሩፕ እንደዚህ ክሬት አድርገን በጣም ኢንትግሬትድ በሆነ መልኩ ኢንፎርሜሽን ሼር እየተደራረገን መስራት እንችላለን ማለት ነው። እና ክሬት በምናደርግበት ጊዜ እንደዚህ ኔክስት ስቴፕ እንደዚህ ነው የሚያመጣላችሁ። ስለዚህ ሰዎችን ኢንቫይት ማድረግ ከፈለገን ሌሎች አውተሮች ወይም ከኛ ጋር ኮላብሬት ነው የሚሰሩ ሰዎችን ኢንቫይት ማድረግ ከፈለገን ኢሜይል አድሬሳቸውን እናስገባለን ማለት ነው። እዚህ ጋር ለምሳሌ ሌላ ሰው ሜል እዚህ ጋር ጽፌ ባስገባ ሴንድ እለዋለሁ ለዛ ሰው ይደርሰዋል ማለት ነው በኢሜይሉ። እና ኮንፊርም አድርጎ ሁለታችንም ማኔጅ እያደረገ ሪፈረንሶችን መጠቀም እንችላለን ማለት ነው። አሁን ፕራይቬት ማድረግ ከፈለግኩ ስኪፕ እለዋለሁ፣ ፕራይቬት ግሩፕ ክሬት አድርጎልኛል ማለት ነው። እና እዚህ ጋር አሁን ሲንክ ባረገው ያመጣዋል። ስለዚህ በዛች በፕራይቬት ግሩፕ ውስጥ ፋይላችንን እያስገባን መስራት እንችላለን ማለት ነው። እና በዚህ መልኩ ግሩፖችን ግሩፕ እና ፎልደሮችን ክሬት እያደረገን መስራት እንችላለን ማለት ነው። ሜንደሌ ላይ ተጨማሪ ኢንፎርሜሽኖችን አደርሳችኋለሁ። ቻናላችን ሰብስክራይብ በማድረግ መከታተል እንዳትረሱ። ሌሎች በቀጣይ ሴሽኖች ማይክሮሶፍት ወርድ ላይ እንዴት ሪፈረንስ እና ሳይቴሽን እናስገባለን የሚለውን እናያለን።